አራፉስ ነበር አፍ ይያላ አንደበትን መስጋት አንድ የፍራሃት አንድ የኩራት እንዴ ጥወይ ባይበር ኩራት ማያዘር የነበር ኩራት የሚያስረሳ ድል የሚነሳ ድል የሚነሳ ልቡ የሳሳ የሳሳ ልቡ ፍራሃት ቀለሙ ፍራሃት የለለበት በዘሩ በደሙ የሚሳሳልቡ ምን ቢሆን ህመሙ ያማሙ መነፎ የበሽታው ቁርሶ በቅጡ ያወቀው ያሰነቀው ህመሙ መታሰት ቆም ተፊቱ እንዴት ይፈታ እንደበል ነገረ ፈጅ ባው እንዲፈጅ ወረከኝ ነገረ ፈጅ ባው እንዲፈጅ ሰማሽኝ ወይ ባው እንዲኑም ዘርቶ ቀልቡ የገባ ቤቱ የገባ ቀልቡን ገዝቶ የተመረቀ በምድር በሰማይ የጠደቀ እንግስተሆነ እመም ሆንኩ መሆንኩና ልቤ ወር ተሰራ ባይኔ ባይኔ መጣ መዘዝ ልብ እንደ ሀረግ ይመዝ